አዲስ ስልክ ለመክፈት ስንሞክር አፕሊኬሽን ዳውንሎድ ለማድረግ ቫካንሲ አፕላይ ለማድረግ እንዲሁም አንዳንድ ሶሻል ሚዲያዎችንና አፕሊኬሽኖችን ለመጠቀም በመንሞክር ሰዓት ኢሜይላችንን እንድናስገባ እንጠየቃለን። ጤና ይስጥልኝ አንድምታ ቤተሰቦች፣ የአንድምታ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቅሞችን ይዘላችሁ እንቀርባለን። በዚህ ቪዲዮ ከ30 በላይ ጥቅሞች ያሉትን አዲስ የኢሜይል አካውንት እንዴት መክፈት እንደምንችል እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ኢሜይል አካውንት ከፍተን የምንጠቀም ከሆነ በጣም ብዙ ጥቅሞችን እናገኛለን። ከነዛ ጥቅሞች መካከል የተወሰኑትን ለማየት ብንሞክር ስልካችን ቢጠፋ ስልኩ ያለበትን ኢሜይላችንን ተጠቅመን ትሬስ ማድረግ እንችላለን። ስልክ በምንቀይር ሰዓት ኮንታክትና ሜሴጆቻችንን ከበፊት ስልክ ወደ አዲሱ ስልክ ለማዛወር ኢሜይል አካውንትን መጠቀም እንችላለን። ከዚህ በተጨማሪ ደግሞ 2-3 ስልክ በአንድ ጊዜ የምንጠቀም ከሆነ ኮንታክቶቻችንን ግዴታ እያንዳንዱ ስልክ ላይ ሴቭ ማድረግ አይጠበቅብንም። አንዱ ስልክ ላይ ወደ ኢሜይላችን ሴቭ ካደረግነው ሶስቱም ስልክ ላይ ሲንክ ስለሚያደርግልን ሶስቱም ስልክ ላይ ኮንታክቶቻችንን ማግኘት እንችላለን ማለት ነው። ከዛ በተጨማሪ ጉግል ፕሌይ ተጠቅመን አፕሊኬሽን ዳውንሎድ ለማድረግ በምንሞክር ሰዓት የኢሜይል አካውንት እንድናስገባ ይጠይቀናል። ለዛ ኢሜይል መክፈት አለብን። የተለያዩ ሶሻል ሚዲያ አካውንቶችን ለመክፈት ልክ እንደ ፌስቡክ ያሉ አካውንቶችን በምንከፍት ሰዓት ኢሜይላችን እንድናስገባ እንጠየቃለን። እነዚህ አካውንቶች ላይ ኢሜይላችን የምናስገባ ከሆነ ምናልባት ፓስወርዳችን የሆነ ሰዓት ላይ በደረሰው በሪከቨሪ ፓስወርድ በዛ ኢሜይል ስለሚላክልን አካውንቶቻችንን አናጣቸውም ማለት ነው። ፓስወርድ ሴቭ ለማድረግ እንዲሁም ከጠፋብን መልሰን ለማግኘት ልክ አሁን እንዳለው ከሶሻል ሚዲያዎች በተጨማሪ የተለያዩ ዌብሳይቶችን ልንጠቀም እንችላለን እና አንዳንድ ዌብሳይቶች ኢሜይላችንን ቀድመን እንድናስገባ ይጠይቁናል። አለበለዚያ አክሰስ ማድረግ አንችልም። እነዛ ዌብሳይቶች ላይ በምንጠቀም ሰዓት ደግሞ በጣም ብዙ ዌብሳይት በተጠቀምን ቁጥር የተለያዩ ፓስወርዶችን የመጠቀም እድላችን ሰፊ ነው። እነዛን ሁሉንም ፓስወርዶች ለማስታወስ በጣም ይከብዳል። ስለዚህ የእያንዳንዱ ዌብሳይት ላይ የተጠቀምነው ፓስወርድ ኢሜይላችን ላይ ስለሚመዘግብልን ራሱ ያስታውስልናል። ዌብሳይቶቹን በሌላ ሰዓት በምንጠቀም ሰዓት እኛ መጻፍ ሳይስፈልገን ራሱ ዲቫይሳችን ፓስወርዱን ሪማይንድ እያደረገ ስለሚያስገባልን ፓስወርዳችንን ሴቭ ለማድረግ የኢሜይል አካውንት በጣም ወሳኝ ነው። ከዛ በተጨማሪ ዩቲዩብ ስንጠቀም ከዚህ በፊት ያየናቸውን ቪዲዮዎች ላይ በመመርኮዝ ዩቲዩብ ራሱ እኛ የምንፈልጋቸውን ቪዲዮዎች ሪከመንድ ያደርግልናል። ሁሉ ጊዜ ፊት ለፊት ላይ ያመጣልናል። ይሄ ደግሞ የሚሆነው በኢሜይል ተጠቅመን ሳይን ኢን አድርገን ቪዲዮዎችን የምናይ ከሆነ ነው። በዛን ሰዓት ሂስትሪያችንን ስለሚይዝልን አልጎሪዝሙ እኛ የምናያቸው የኛን ፍላጎት እያገናዘበ ቪዲዮዎችን ፊት ለፊት ላይ ያመጣልናል። ኦንላይን ክላስ ለመማርም ከፈለገን አብዛኛዎቹ ኦንላይን ክላሶች የኢሜይል አካውንት በቅድሚያ እንድናስገባ ይጠይቁናል። እነሱን ኦንላይን ክላሶች አክሰስ ለማድረግ ኢሜይል አካውንት ያስፈልገናል። ከዛ በተጨማሪ ደግሞ ቫካንሲ እንዲሁም የስኮላርሺፕ እድሎችን አፕላይ ለማድረግ በምንፈልግ ሰዓት የተለያዩ ዶክመንቶችን በኢሜይል እንድንልክ ይጠይቁናል። ስለዚህ ለነዚህም ኢሜይል ያስፈልገናል ማለት ነው። እዚህ ጋር ከጠቀስናቸው ውጪ በጣም ብዙ ሌሎች ተጨማሪ ጥቅሞች ኢሜይል ይሰጠናል። ስለዚህ እነዚህን ሁሉ ጥቅሞች የምናገኝበትን ኢሜይል እንዴት መክፈት እንደምንችል በዚህ ቪዲዮ እናያለን ማለት ነው። አሁን ወደ አከፋፈቱ እናልፋለን። ኢሜይልን ለመክፈት በስልካችን ወይም በኮምፒውተር ማንኛውንም ኢንተርኔት መጠቀም በሚያስችል ዲቫይስ መክፈት እንችላለን። ለዚህ ቪዲዮ ኮምፒውተር እንጠቀማለን። ኮምፒውተራችን ላይ እንሄድና ማንኛውንም ብራውዘር መክፈት እንችላለን። ኤኒ ብራውዘር ለአሁን ጉግል ክሮምን ብጠቀም ጉግል ክሮምን ከፍትና ዩአርኤል ባሩ ላይ ጂሜል ብዬ ጽፋለሁ። gmail.com ብዬ ጽፋለሁ። እዚህ ጋር መጻፍ እችላለሁ። አንዳንድ ብራውዘሮች ደግሞ ልክ እንደዚህ ራሱ ስፒድ ዳያል ስለሚያዘጋጅልን ስፒድ ዳያሉን ተጠቅመን መግባት እንችላለን። ለአሁን gmail.com የሚለውን ጽፌ ልግባ። ልክ gmail.com ላይ ስገባ ይሄ የምናየው ፔጅ ይመጣልናል። ለዚህ ላይ ከዚህ በፊት እኛ ኢሜይል ካለን እንድናስገባ ነው ይሄ ሳይን ኢን የሚለው ይመጣልን። አሁን ግን ሌላ አዲስ አካውንት ስለሆነ ክሬት የምናደርገው እዚች ጋር ክሬት አካውንት የምትለውን ኦፕሽን ሄደን ክሊክ እናደርጋለን። እሱን ክሊክ ስናደርግ ሶስት ምርጫዎች ይመጣልናል። ፎር ማይ ሰልፍ፣ ፎር ማይ ቻይልድ፣ ቱ ማኔጅ ማይ ቢዝነስ። ከሶስት አንዱን መምረጥ እንችላለን። ለአሁን ፎር ማይ ሰልፍ የሚለውን እንመርጣለን። ከዛ እዚህ ላይ ፈርስት ኔም፣ ላስት ኔም፣ ዩዘር ኔም እዚህ ጋር የምንጠይቀውን እንዳለ እናስገባለን። ፈርስት ኔም ላይ የራሴን ስም ባስገባ፣ ፈርስት ኔም እና ላስት ኔም እናስገባለን። እዚህ ጋር ዩዘር ኔም እናስገባለን። ዩዘር ኔማችንን የምንፈልገውን ዩዘር ኔም መጠቀም እንችላለን። አሁን ለምሳሌ የኔ ስም ጥላሁን ፈይሳ ነው። ጥላሁን ፈይሳ @gmail.com ብዬ መጠቀም እችላለሁ። ልክ ይሄ ከተያዘ ሌሎች ኢሜይል ዩዘር ኔሞችን ሪከመንድ ያደርግልኛል። ከነዛ ኢሜይሎች ውስጥ አንዱን መርጣለሁ ማለት ነው። ስሜ ተጠቅሜ ከዚህ በፊት ኢሜይል ስለከፈትኩኝ ለአሁን coolcosmo@gmail.com
ሚድ ልጠቀም ከዛ እዚህ ጋር ፓስወርድ ከዛ ቀጥሎ ፓስወርድ ነው ማስገባው ልክ ይሄን ነክቼ ግን ፓስወርድ ላይ ሲነካ እዚህ ጋር ይሄ ዩዘር ኔም ቴክ ተደርጓል አናዘር ዩዘር ኔም ከዚህ በፊት ሌላ ሰው ተጠቅሞታል ሌላ ዩዘር ኔም ተጠቀም ይለኛል እዚህ ጋር አቬሌብሎቹን እዚህ ጋር ያስቀምጥልኛል ጥላውን ፌሳ 969 አለ ኩል ኮስሞ 293 ፌሳ ጥላውን 686 እነዚህ ሱሪ ከመንድ የሚያደርገን ነው ከነዚህ ውስጥ የሚስማማን ካለ መምረጥ እንችላለን ከዛ ውጪ ግን ሶስቱም ካልተስማሙን እኛ ራሳችን እዚህ ላይ የሆነ ነገር እየተጠቀምን ኤዲት ማድረግ እንችላለን ማለት ነው ከነዚህ ውስጥ አልፈልግም ብዬ ባስብ ሾፕ ልጨምርበት ሾፕ ጨምሬበት አሁንም እስኪ ፓስወርድ የሚለውን ልንካ አሁን እዚህ ጋር ቀይ ያላደረገውም ስለዚህ ይሄንን ኢሜል መጠቀም እችላለሁ ማለት ነው coolcosmoshop@gmail.com የሚለውን መጠቀም እችላለሁ ከዛ እዚህ ጋር ፓስወርድ አስገባለሁ ፓስወርድ ላይ ከ8 እና ከ8 በላይ የሆነ ካራክተር ነው ማስገባት የሚጠበቅብኝ ሌተሮችን ነምበሮችና ሲምቦሎችን መጠቀም እችላለሁ እነዛን ኮምባይን አድርገን ስትሮንግ ፓስወርድ መፍጠር አለብን ከዛ እዚህ ጋር ያስገባነው ፓስወርድ እዚህ ጋር ደግመን ማስገባት አለብን እዚህ ጋር አሁን እነዚህን ካስገባን በኋላ ስፔሊንግ ስንጽፍ የሆነ ስህተት ፈጥረናል ብለን እናስብ ከሆነ እቺን ቲክ አድርገን ሾው ፓስወርድ ብለን ያስገባነው ፓስወርድ ቼክ ማድረግ እንችላለን ከዛ እነዚህን ካስገባን በኋላ ኔክስት እንላለን አሁን እዚህ ጋር ፓስወርድ ተመሳሳይ ፓስወርድ እንዳላስገባው ነው የሚነግረኝ እዚህ ጋር ያስገባውትን በትክክል እዚህ ጋር አልደገምኩም ስለዚህ ቼክ አደርጋለሁ የሰራውት ስህተት ካለ ሾው ፓስወርድ ብዬ ደግሜ ማየት እችላለሁ አሁን ከዚህ በፊት የሞላናቸው ነገሮች ሁሉ ትክክል ስለሆኑ ወደ ቀጣዩ ፔጅ አሳልፎናል እዚህ ጋር ደግሞ የምናስገባው ፎን ነምበራችንን ነው ስልክ ቁጥራችንን እናስገባለን እዚህ ጋር ካንትሪያችንን መምረጥ እንችላለን አሁን ራሱ ኢትዮጵያ ላይ አድርጎልኛል ከዛ ውጪ ካደረገብን ከነዚህ ውስጥ ኢትዮጵያን እንፈልግና እሷ ላይ እናደርጋለን 251 የሚለውን ኮድ እዚህ ጋር ራሱ ስለሚይዝልን ከ9 ጀምረን ያለው ነው የምናስገባው እዚህ ጋር ከ9 የጀምሮ ያስገባ ነው 0 ልክ እንደ ካንትሪ ኮድ ነች በ0 ፋንታ የኢትዮጵያ ካንትሪ ኮድ 251 ካለን በኋላ 0ን ዘለን ስልክ ቁጥራችንን እናስገባለን ማለት ነው እዚህ ጋር ሪከቨሪ ኢሜል አድሬስ እንድናስገባ ይጠይቀናል ከዚህ በፊት እኛ ሌላ ኢሜል ካለን እሱን እንደ ሪከቨሪ ኢሜል አድሬስ ማስገባት እንችላለን ምንም ኢሜል አካውንት ከሌለን መዝለል እንችላለን ይሄ ሪከቨሪ ኢሜል አድሬስ የሚጠቅመን ለመቼ ነው ምናልባት ፓስወርዳችንን ብንረሳው እንደገና ደግሞ አዲስ ከሆነ ሎኬሽን ላይ ሌላ ሰው ወደኛ ኢሜል ሎጊን ለማድረግ በሚሞክር ሰዓት ጂሜል ወደኛ የሆነ ሰው ከሌላ ቦታ ትራይ ያደረገ ነው አንተ ነህ አይደለህም የሚለውን ጥያቄ ስለሚጠይቀን በዛ ሰዓት እኛ መሆናችንን ለማረጋገጥ በሪከቨሪ ኢሜላችን የሆነ ቬሪፊኬሽን ይላክልናል ለዛ ነው የሚጠቅመው ለሴኩሪቲ በጣም ጠቃሚ ነው ሪከቨሪ ኢሜል አድሬስ ብናስገባ የራሳችንን ባይኖረን ሌላ የምናምነው ጓደኛ ካለን የሱን ኢሜል አድሬስ ማስገባት እንችላለን እዚህ ጋር አካውንታችንን መልሰን እንዳናጣው በጣም ይጠቅመናል ማለት ነው ለአሁን እንዝለለው ሪከቨሪ ኢሜላችንን እንዝለለው እዚህ ጋር በርዝ ዴት ይጠይቀናል የተወለድንበትን ወር ቀንና ዓመተ ምህረት እናስገባለን የኔ ዲሴምበር 96 ነው አስገባለሁ ከዛ እዚህ ጋር ጀንደር እንጠይቃለን ጀንደርና ጾታ እናስገባለን ከዛ ኔክስት እንላለን ማለት ነው አሁን የሰጠነው ዳታ እንዳለ ተቀብሎናል ይሄንን ፕራይቬሲ ተርም ካነበብን በኋላ አይ አግሪ የሚለውን እንጫናለን በዚህ መልኩ ኢሜል አካውንታችን አሁን ከፍተናል ማለት ነው የመጀመሪያው ሜሴጅ ገብቶልናል የመጀመሪያው ሜሴጅ ላይ ዌልካም ይለንና የተለያዩ ቲፖችን ይሰጠናል እነሱ ቲፖች ማየት የምንፈልግ ከሆነ እዚህ ላይ ያሉትን ኦፕሽኖች እየተጠቀምን ማየት እንችላለን ይሄንን አካውንት እየተጠቀምን ሌላ አካውንት መጠቀም ካስፈለገን እዚህ ጋር አዳናዘር አካውንት ብለን ሌላ አካውንት ማስገባት እንችላለን እዚህ ጋር የተለያዩ አማራጮች አሉት ይሄው ጉግል ሰርች በዚሁ እንጠቀማለን ማፕ ፕሌይ ስቶር ኒውስ ጂሜል ሚት ቻት እነዚህን ሁሉ ኮንታክቶቻችንን እዚህ ላይ ሴቭ ያደርግልናል እነዚህ
እነዚህን ሁሉ ጥቅሞች በዚህ በአንድ ኢሜይል ማግኘት እንችላለን። እንደገና ደግሞ ብራውዝ ሂስትሪዎቻችንን ለምሳሌ እዚህ ክሮም ላይ በዚህ አካውንት ገብቼ የሆነ ነገር ብራውዝ እያደረኩኝ ምናምን ከነበረ ሌላ ዲቫይስ ላይ ስልኬ ላይ ለምሳሌ በዚህ ኢሜይል ከሆነ ሎጊን ያደረኩት በዚህ ብራውዘር እዛ ጋር የተጠቀምኳቸውን ሂስትሪዎችን ወደዛኛው ዲቫይስ ይወስድልኛል። ይሄው እንደምታዩት በጣም ቀላል ነው ኢሜይል አካውንት መክፈት። ሁላችንም በዚህ ሰዓት ኢሜይል አካውንት ሊኖረን ይገባል። ኢሜይል አካውንታችንን ደግሞ ፓስወርዱን ልንረሳው አይገባም። ሌላ ዲቫይስ ላይ ሎጊን ለማድረግ እንደ አዲስ ለመግባት እዚህ ጋር በመጀመሪያ ኢሜይልን አስገባለሁ። አዲስ የሰራሁትን ኢሜይል shop@gmail.com ይሄንን ኢሜይላችንን መርሳት የለብንም። ሁሉ ጊዜ አንዳንድ ጊዜ እዚህ ጋር ቁጥሮች ምናምን ራሱ ሪከመንድ የሚያደርገን ከተጠቀምን የመርሳት እድላችን ሰፊ ስለሆነ የሆነ ቦታ ጽፈን ልንይዘው ይገባል። ወይ ደግሞ ቴሌግራም ላይ የሆነ ሶሻል ሚዲያ ሌላ አካውንታችን ላይ ጽፈን ከያዝ ነው አንረሳውም። ልክ በዚህ መልኩ እንጽፍና እናስገባለን። ከዛ ፓስወርዳችንን እናስገባለን። ፓስወርዳችንን እናስገባለን። ኔክስት እንላለን። በዚህ መልኩ ሎጊን አርጎልናል ማለት ነው። እንግዲህ ኢሜይል አካውንት መክፈት ባጭሩ ይሄንን ይመስላል። በቀጣይ ቪዲዮዎች የኢሜይላችንን ፓስወርድ ምንረሳ እንዴት ሪከቨር እንደምናደርግ እንዲሁም ኢሜይልን ስንጠቀም የምናገኛቸውን ጥቅሞች ከምሳሌ ጋር አያይዘን እናቀርባለን። ይሄንን ቪዲዮ ከወደዳችሁት ላይክ፣ አስተያየትና ጥያቄ ካላችሁ ደግሞ ኮሜንት ቦክስ ላይ ጻፉልን። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ ከወዲሁ እንጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።